እንዳጋጣሚ አንድ ቀን አድቫንስ ሎስድ ሴት ስራ አስኪያጅ ያገኝና ማስቀመጥም ይችላል እንዴ ነው ያለኝ። እንዴ ምን ችግር አለው ማንበብ ነው አልኳቸው። ገንዘብ አይበቃኝም የአዲስ አበባ ልጅ ታቆለ ገንዘብ ካገኘ መርጨት መመታ መደነስ ነው አይደለም እንዴ? ዘሮል ማሙሽል ማሙሽናለ ማለለካ በጃፓን እባብ ማለት ነው። ግር ብለው ጥለውኝ ሄዱ። እባብ ያልኳቸው መስላቸው እና ባለቤቴን በጣም ነው የምወዳት። ባለቤቴ ለኔ ህይወት መድኃኒቴ ነች ማለት ነው። እውነት ለመናገር ከተፈለገ እና ያገኘኋት ወንጂ ነው። ወንጂ ደግሞ ታውቀዋለ የስኳር ፋብሪካ እንትን ነው አይደለም እንዴ? ስለዚህ ስኳሬን ከወንጂ ያገኘው ማለት ነው። አሁን በራሴ ኦብዘርቬሽን አዲስ አበባ በእርግጥ የተዋበች ነው። እንደዛ አይነቱ ውበት እነሱ ቀድመውናል። ነጮቹ ነጮቹ ሀገር ብትሄድ ከዚህ የበለጠ ነው እንትን እውነት ለመናገር ከተፈለገ አሻማሻም ውድ የናርጅናው ጋ ወዳጅ ቤተሰብ እንደምን ከርማችኋል? ይህ ፕሮግራማችን የዚህ ዓመት የመጀመሪያው ፕሮግራማችንና በመላው ሀገራችን ካሉን ሀብቶች መካከል የቱሪስት መዳረሻ የሆኑትን አክሱምን፣ ላሊበላን፣ ጎንደርን፣ ሐረርን፣ ሶፍ ዑመርን እያልን ከቆጠርን በኋላ የምናገኘው የ13 ጦር ጸጋ መገለጫችን የሆነውን የአዲስ ዘመን ካላንደራችንን ነው። የኢትዮጵያ የዘመን አቆጣጠር መገለጫ ለሆነው ለአዲስ ዘመን መገለጫችን እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ከዘመን ዘመን በሰላም በፍቅር በመተሳሰብ አሸጋገረን። ቀጣዩ ዓመት ከባለፈው ዓመት የተሻለ ስኬት የምንቆጥርበት፣ የምንተሳሰብበት፣ ሰላምና ፍቅር የምናፈራበት ዘመን እንዲሆንልን እንመኛለን። ለዛሬው የአናርጅናው ጋ ቤተሰብ አዘጋጅቼ ያቀረብኩላችሁ ጸጋዬ ትርፌ ወልደ ጊዮርጊስ ናቸው። እኚህ ሰው የሀገራችን ጸጋ የሆኑት የቱሪዝምን ዘርፍ በመላው ዓለም በማስተዋወቅ ወደር የማይገኝለት የኢትዮጵያ ብሔራዊ አስጎብኚ ድርጅት ሠራተኛ የነበሩ ሰው ናቸው። ጸጋዬ ትርፌ ውልደትና እድገታቸው በአዲስ አበባ ከተማ ቤተ መንግሥት አካባቢ ነበር። ይህን አጋጣሚ ሲገልጹት የእኔ እንግዲህ ልጅ የሆነው ቤተ መንግሥት የሚገኘው ዛሬ በሳተላይት እየተጠበቀ እኔ ግን ከሀገር አገር ዞራለሁ እሽከረከራለሁ ይሉናል። በኤንቲኦ ድርጅት መካኒክነት ለሥራ ገብተው እስከ ኃላፊነት በማገልገል አድናቆትን አትርፎላቸዋል። በዚህም ቆይታቸው በርካታ የውጭ ጎብኚ እንግዶችን ተቀብለው አስተናግደዋል። አገራችን እጅግ ውብ ሀብት እንዳላትም ለውጪ አስተዋውቀዋል። ጸጋዬ ትርፌ ወልደ ጊዮርጊስ የአሜሪካ ፕሬዚዳንት ጂሚ ካርተር ወደ ኢትዮጵያ በመጡበት ወቅት ላሊበላን እንዲጎበኙ ጋብዘዋቸው ሲሄዱ በዚያ አግኝተው አስጎብኝተዋቸዋል። እነዚህንና መሰል ገጠመኞቻቸውን ሊያወጉን በአናርጅናው ጋ መንበራቸው ላይ በኩራት ተኮፍሰዋል። አዘጋጅቼ ያቀረብኩላችሁ መሐመድ ጣሃ ነኝ። ተከታተሉኝ። አናርጅናው ጋ አናርጅናው ጋ ጸጋዬ ትርፌ ይባላለሁ። ብዙ ፈረንጆች ጸጋዬ ትርፌ ማለት አይችሉም። ሚስተር ቲቲ ይሉኛል። የመጀመሪያ አብሪቬሽን ማለት ነው። ቲ ጸጋዬ፣ ቲ ትርፌ ነው። እኔ ደግሞ ዶንት ሴይ ሚ ቲቲ፣ ቲቲ በእኛ ስሞል ፔት ነው፣ ቡችላ ማለት ነው ስላቸው በጣም ይስቃሉ። ያ ጸጋዬ ትርፌ ማለት ነው። የተወለድኩት 4 ኪሎ ታላቁ ቤተ መንግስትና በፓርላማው መካከል ወርቅ ማዕድ የምትባል ምንጭ አለች። እዛች ምንጭ 7 ሜትር ላይ ነው የተወለድኩት። ያቺ ምንጭ በባህታ አርጋ በጥይት ቤት አርጋ ስትወርድ ግንፍሌ ወንዝ ትባላለች። ግንፍሌ የቀበና ገባሪ ነች። ቀበና ደግሞ የአቃቂ ገባሪ ነው። እና የተወለድኩት የአዲስ አበባ ልጅ ነኝ ማለት ነው። የአዶ ገነት ልጅ ነኝ ማለት ነው። እና ልክ የ7 ዓመት ልጅ ሲሆን አባቴ የንጉሱ የክብር ዘበኛ ነበረ፣ ቦዲጋርድ። ኢዝ ኢምፔሪያል ማጀስቲ ኃይለስላሴ ቦዲጋርድ ነበራቸው ያኔ። እና ደብረ ዘይት ቤተ መንግስት ነበራቸው። 20 አባወራዎች
ማለት ክብር ዘበኞች ደብረ ዘይት መንግስት ደብረ ዘይት ያለው ቤተ መንግስትን እንዲጠብቁ ተመደበዋል። ከተመደቡት አንዱ የኔ አባት ነው። ትርፌ ወልደ ጊዮርጊስ ይባላል። እና ያ ቤተ መንግስቱ ፌርፊልድ ፓላስ ነው የሚባለው። ይሄ ፌርፊልድ ፓላስ የተባለበት ምክንያት ጣሊያን ኢትዮጵያን በመተወርበት ጊዜ ጃንሆይ ወደ ጄኔቭ ለአቤቱታ በሄዱበት ጊዜ ያረፉበት ቤተ መንግስት ነው። እዛ ወደ ሀገራቸው ድል አድርገው ሲመጡ ደብረ ዘይት ፌርፊልድ ፓላስ የሚለውን ሰሩና 20 ወታደሮች ክብር ዘበኞች እዛ መደቡ ከነ ቤተሰባቸው። ስለዚህ ንጉሱ ዊከንዳቸውን ረፍታቸውን የሳምንት ጊዜያቸውን የፍልሰታ ጾመን የሚያሳልፉት በዛች ከተማ ነበረ። እና በዛ ሲያሳልፉ አርብ፣ ቅዳሜ፣ እሁድ፣ ሰኞ ጧት ወደ አዲስ አበባ ይመጣሉ። እና በዛን ጊዜ ስፔሻሊ ቅዳሜ እኛ እዛ ግቢ ውስጥ ኳስ ስንጫወት ጋራ ላይ ይወጡና በነጭ መሀረብ ይጠሩናል፣ እንሄዳለን። ሄደን አጠገባቸው ስንደርስ አባህና የሚባሉ ገንዘብ ያዥ አላቸው፣ ፋይናንሻል ማኔጀራቸው ማለት ነው። እና እሳቸው ብር ያወጡና አንብቡ ይባላል። ለምሳሌ ዋን ኢትዮጵያን ዶላር ብለህ ካነበብክ 5 የኢትዮጵያ ዶላር ይሰጣል፣ ካላነበብክ አይሰጥህም። ያ የልጅነት ጊዜያችን ማለት ነው። ሌላው አርብ ደርሶ ነው የምንለው፣ ምክንያቱም አርብ፣ ቅዳሜ፣ እሁድ ስፔሻሊ ቅዳሜና እሁድ ዋና ሆራ የሚባል አቀለ ደብረ ዘይት ማንም ያውቀዋል። ያው ከቤተ መንግስቱ ስር ነው። በቃ ውሏችን እዛ ነው። እያጠናንም እየዋኘንም ስፖርት እየሰራን ነው። ቱሪስቶችም ሲመጡ ቱሪስቶችን ሀይ ሀዋሪው ጌሚ ማኒ ጌሚ ካንዲ ምናምን እያል እንግሊዝኛችንን እንሞክራለን። እንዳውም መጥፎ ስድብ እንሳደባለን። ይሄ በሚዲያ የሚነገር አይደለም፣ ካልመለሱልን ማለት ነው። እነኛ ፈረንጆች ደግሞ እንከረጅ ለማድረግ እርሳስ፣ ፔንስል፣ መጽሐፍ ይሰጡናል። ያንን እናነባለን። እና እንደዛ ነው ያደግነው ደብረ ዘይት ማለት ነው። እና የክብር ዘበኛ ግቢ ነው የሚባለው። ያ ግቢ ግን ፓላሱ ፌርፊልድ ፓላስ ነው የሚባለው። እና ይህን ይመስላል። እዛ ነው ያደግነው። እና የመጀመሪያ ደረጃ ትምህርቴን የጨረስኩት አጼ ልብነ ድንግል ወናጅ ሰገድ የሚባል ትምህርት ቤት ነው። አሁንም አለ ያ ትምህርት ቤት፣ ከአንድ እስከ ስምንተኛ ማለት ነው። ከዛ አባቴ በሶማሌ ጦርነት ሲሞት ከእናቴ ጋር ወደ ሰፈራችን መጣን። የነበርንበት ገብርኤል ሰፈር አካባቢ ማለት ነው። እዛ ሀይ ስኩልን የጨረስኩት ሽመልስ ሀብቴ ነው። ከዛ በኋላ ቴክኒካል ስኩል ሀይ ስኩል እንዳለውኝ እድገት በህብረት ዘመቻ ነበረ። ያንን አልሄድኩኝም፣ ምክንያቱም እናቴ ብቻዋን ነች። ከዛ ነገሩ እንትን ሲል ተግባረ ትምህርት ቤት ገባው። ከዛ ከአዲስ አበባ ተግባረድ እንደገና ቀጣ አዲስ አበባ ቲቸርስ ቴክኒካል ኤዱኬሽን የሚባል አለ። እዛ ጨረስኩ ማለት ነው። በእኛን ጊዜ የዚህ ቲቸርስ ቴክኒካል ኤዱኬሽን ሞስትሊ የሚሰራው በአውቶሜቲቭ ቴክኖሎጂ ነው። እና በዛን ጊዜ ዲግሪ ፕሮግራም አልነበረም። እኛ በ1974 ዓ.ም ነው ግራጁዌት ያደረግነው። በ1978 ናዝሬት ተከፈተ። ያ ዲፓርትመንት ማለት ነው። ከዛ ፊት ግን አልነበረም። ስለዚህ ከዛ ተመረቅን። ከዛ በአጋጣሚ ቄራዎች ድርጅት የሚባል በሜካኒክነት ተቀጠሩ። ጊዜውም የወዛደር ነበረ፣ አሪፍ ነበረ። እዛ በሜካኒክነት ስሰራ እንደ አጋጣሚ እዛ ዩኒቨርሲቲ ስንማር የነበረው ሰውዬ አቶ ግርማ አለሙ ይባላሉ። በጣም ጎበዝ ሰው ናቸው። ሳይንቲስት ናቸው ማለት ይችላል። ስቲል እንደውም ስለሳቸው ብዙ መነገር ያለበት ነበር። ቄራዎች ሄደህ እንደሆነ ድርጅት ቄራ አካባቢ ይሸታል። ያን ሽታ ያጠፉ ሰውዬ እሳቸው ናቸው። ሜካኒካሊ አለምንም ኬሚካል ማለት ነው። አሁን ግን በቅርብ ጀሴ ጠይቅ ኬሚካል ጀምረዋል። ያን ነገር ነበር ዴቨሎፕ ማድረግ ያለባቸው። ሰውዬው በዛ ጉዳይ ላይ ተሸልመዋል። መጨረሻ ላይ እሳቸው ናቸው ናሽናል ቱር ኦፐሬሽን ወይም የብሔራዊ አስጎብኚ ድርጅት እንድገባ ሪኮሜንድ ያደረጉኝ ማለት ነው። እዛ ገብቼ በቴክኒካል ዲፓርትመንት ስሰራ በአንድ አጋጣሚ የአፍሪካ ዩኒየን ስብሰባ ይኖርና በሞላ ሹፌሮቹ ሄደዋል። ስብሰባውን እንትን ለማለት ለስብሰባ የመጡትን እና አንድ አጋጣሚ ሹፌር ይጠፋል። እኛ ደግሞ ያኔ
አዲስ አበባ ልጅ ሆነ መኪና መንዳት ግዴታ ነው ለጉራ ነው መንጃ ፈቃድ የምታወጣው እና እሱን አውጥተን ነበር መንጃ ፈቃድም ነበረኝ እና እንደጋጣሚ በሞላ ሹፌሮች ሄዶ ሹፌር ይጠፋና ድርጅቱ ቱር ይሸጣል ዴይ ኤክስከርሽን አዲስ ላንጋ ነው ማለት ነው ከዛ እነኛን ፈረንጆች ይሄዳሉ ካፕል ናቸው ሁለት እና ኮሙኒኬሽኑ ችግር የለብኝም በደንብ እንትላቸዋለሁ ግን ስለ እንትን አላውቅም ስለ ቱሪዝም እንትን የለም ቁልቋሉንም ባህር ዛፉንም ሬቱንም ዚስ ኢዝ ትሪ ነው የምለው ወንዙንም ዚስ ኢዝ ሪቨር ነው የምለው ሌላውን ግን በደንብ ግባባቸዋለሁ በጣም ደስ አላቸው በዚህን ጊዜ ከቱሩን የሸጠችው ልጅ እንዴት ሜካኒክ ትልኪያለች ተብላ ዋናው ስራ አስኪያጅ መጡና ይሄ ስራ ተበላሽቶ ይመጣ አንቺንም እሱንም ከስራ አባረራቸዋሉ ይሏታል ማኔጀሩ ማለት ነው እስቲ ግድ የለም ማለት እሷ ደግሞ ልጅቷ ኦብዘርቭ ያደረገችው በአገር ወቅት ቱሪዝም የድርጅቱ ሰራተኞች በአመት ሁለት ፕሮግራም አለን እና በዛ ፕሮግራም ስንሄድ ማታ ማታ ያው ካምፋየር አለ እዛ ካምፋየሩ ላይ እንግሊዘኛውን እንትን እንለዋለን ያው ካምፋየር ላይ ደሰት አለ መቀምቀምም አለ እና ፍሪ ነው ምንም እንትን የሚል የለም እንግሊዘኛ እንነጋገር እንደ አጋጣሚ ይገርማል ከአንድ ትምህርት ቤት የተመረቅን ልጆች ከቴክኒካል ስኩል የተመረቅን እዛ መስሪያ ቤት እንገናኛለን እና እንግሊዘኛውን ስናል ያቺ ሴልስ ግርል ያንን እንትን ታዳምጥ ነበር እንግሊዘኛችንን አሁን ስንዴ ብላ እዛ ስምሪት ክፍል ስደውል አይ መኪና መንዳት የሚችል አለ ጸጋዬ እዚህ ቁጭ ብሏል ይሄ ጉርጓድ አለ የመኪናዎች የምትታይበት ማለት ነው እና መኪና መንዳት ይችላል እንግዲህ ቆንቆን አላውቅም ምናምን ይላታል አላ ላኮትልና ሪኮመንድ ያደረጉኝና እነኛን ሰዎች ይዣቸው ይደረ ያው እንደነገርኩ ዚስ ኢዝ ኤሌክ ዚስ ኢዝ ትሪ ምናምን ይያልክ ማለት ስለ ቱሪዝም ምንም እንትን የለኝም ከዛ በኋላ ልጅቷ ከስራ ትባረራለች ስለተባለች እስከ ምሽቱ 4 ሰዓት ድረስ ቁጭ ብላለች እንዴት ልክ መጣው እንግዶቹ ጉዟቹ እንዴት ነው ሲሏት እንዴ በጣም አሪፍ ነበር የሰጠሽን ሰውዬ he is very informative about his country ስለ ሀገሯ በደንብ ነው የሚያውቀው ብዙ ነገር ነግሮናል እና በጣም ኮሙኒኬት እንደውም ወደፊት ሌሎች እንግዶች ሲመጡ ሪኮመንድ እናደርጋለን እና ድርጅታችሁ ጋር እንሰራለን ምናምን ብለው ቃል ይገቡላታል እሷም ይሄንን ጥሩ ስለተስተናገዳችሁ ጻፉለት እና ፊድባክ ያስፈልገው ለድርጅት አንድ ለኔ አንድ ለሂልተን ነበር ቢሮአችን አንድ ለሂልተን አንድ ለናሽናል ትሮፕሬሽን ይጻፋል እና ያን ጽፈው ይሰጧታል ማኔጀሩ ያንን ሳይ ነገሩን ይቷል እሷም ከስራ አልተባረረችም እኔም አልተባረርኩም በጣም የሚገርም ነገር የዛን ቀን ሰዎቹን ይዤ ሄጄ ደሞዜ ቆንጆ ነው አራት ካያ ነው እዛን ጊዜ እንትን ነው ግን ለመጀመሪያ ጊዜ ብዙ ጊዜ ምን መሰለ ሹፌሮቹ ምናምን ሲመጡ ሳይ በቃ ይሄንል ማትለው ልብስ ለብሰው ነው የሚመጡት ከወር በኋላ ቼ ምን አርጎ ምናምን ይመጣል ይሄ ታክሲ ሹፌሩ ምን እንደሆነ ታውቃለህ ቲፕስና ለመጀመሪያ ጊዜ እነኛን ሰዎች ከላንጋኑ ይዣቸው ሲመጣ 100 USD ያገኘ አሁን አድቫንስ መጠየቅ የለም በቃ ከዚህ በኋላ ምን ማረን እንደጀመርኩ ታውቃለህ ዊከንድ ለቅዳሜ እና እሁድ ሹፌር እንደጀመርኩ ልጅ በተለይ አቶ በለጠ ይባላል ሄዳለሁኝ መኪና ይሰጠኛል ከሂልተን ኤርፖርት ከኤርፖርት ትራንስፈሪን ትራንስፈር አውት ስሰጥ ያው ዲፓለ አሁን አድቫንሱን ተኩት እንደጋጣሚ አንድ ቀን አድቫንስ ሎስድ ሴት ስራ አስኪያጅ ያገኝና ማስቀመጥም ይችላል እንዴ ነው ያለኝ እንዴ ምን ችግር አለው ማንበብ ነው አልኳቸው ከዛ በኋላ በቃ ፖፑላሮንኩ ማለት አይቻልም በቃ ስራ ሲሰጥ አንዳንድ እንትን ሲል ይሰጡኛል ግን በመሰረተሩ ድራይቨር ጋይድ የሚባል እዛ ድርጅት ውስጥ ነው የተመሰረተ ድራይቨር ጋይድ ድራይቨርም ሆነ ጋይድም ሆነ አይችልም በቱሪዝም ኤቲክስ ምን እንደሆነ ታውቃለህ አዘ ድራይቨር ዩ ሃቭ ቱ ድራይቭ ዩር ካር መኪናን ነው መንዳት ያለብህ እንጂ ከእንግዳው ጋር ማውራት የለብህም ያ አውራ ካለት ለምሳሌ ሩቅ ቦታ ትሄዳለህ ሮዳንትስ የሚባሉ አሉ መሬት ለመሬት የማይታዩ እነሱን እየገደልክ ማለት ያንዘር አጠፋው ማለት ነው እነዛ ደግሞ አንድ የቱሪስት አትራክሽን ናቸው ስለዚህ የግዴታ ጋይድ መኖር አለበት አሁን ድርጅቱ ደግሞ ትርፋማ ለመሆን
የጋይድ እና የድራይቨር ያስከፍልና የጋይዱን ዲፖዚት ያደርጋል አንዋል እንትን ላይ ሪፖርት ላይ ይሄን ገንዘብ አተረፍን ይላል። ኢትስ ኖት ፌር ሳይድ ኢፌክት አለው። ና አሁን ድራይቨር ጋይድ የሚለውን ነገር እኔ አልደግፍም። አዝ አ ድራይቨር ዩ ሃቭ ቱ ድራይቭ ዩር ካር ሹፌሩን አታነጋግሩ ይላል አይደለም እንዴ? አሁን ይሄ ይሰራ ለሄሞን ይለው ማዘ ጋይድ ጋይድ ነው። አዝ አ ድራይቨር ድራይቨር መሆን ያለበት ያን ከልምድ አግኝቼዋለሁኝ። እና ይሄ አንዱ ከቱሪዝም ያገኘሁት እንትን ነው። ጋይድ መኖር የለበት። ጋይድ ካለ ድራይቨር ጋይድ መሆን የለበትም ለማለት እና ከዛ በኋላ ያቺ ልጅቷ በጣም ደስ አላት። ሰውየውም አዩኝ። እኔ የሄድኩት የሚገርም ነገር አድቫንስ ልጠይቅ ነው። ገንዘብ አይበቃኝም። የአዲስ አበባ ልጅ ታውቀዋለህ፣ ገንዘብ ካገኘ መርጨት፣ መበተን፣ መደነስ ነው አይደለም? ያ ስለሆነ ከነ ጓደኞቼ ገንዘብን ጨርስና ትሄዳለህ። ሲሄድ ያገኝ እንዴ ማስጎብኘት እንችላለን እንዴ ያሉ ሰውየው፣ ምን ችግር አለው ነው ያልኳቸው። ማንበብ ከሆነ ምን ችግር ስላቸው፣ የት ይመድቡኛል? ላሊበላ ብራንች ማኔጀር አድርገው ይልኩኛል። እና እዛ ላሊበላ ሆኜ እውነት ለመናገር ላሊበላ ብዙ ነገሮች ተምሬያለሁኝ፣ ከአካባቢውም ተምሬያለሁኝ። ላሊበላ ሰዎቹ ሶሻል ላይፋቸው በጣም አሪፍ ነው፣ ይገርማል። እና ከዛ ብዙ ትምህርት ወስጃለሁ እንደውም። እና እዛ ሆኜ በጣም ደስ የሚለኝ ከዚህ አሳይን ያደረገኝ ሰውዬ አቶ አብርሃም ምስግና ይባላል። ከሄድ ኪድ ተመድበሃል። እኔ ልጆች ሲነግሩኝ እንዲ ገጠር ሄደ ምናምን፣ የከተማ ልጅ ገጠር መሄድ አይወድም ምናምን። ሄድ ትሄዳለህ፣ ሄዳ አይተው ካልተመቸ ትመጣለህ፣ ግን እዚህ መስሪያ ቤት አሰራም በዛው ነው የምትሄደው ይለኛል። ሞራል ሰጠኝ ሲሄድ እውነትም ለእኔ የመጀመሪያ ጊዜ ነው እንደዛ አይነት እንትን አላየሁኝም። ጋራውኑ ደስ ይላል። በቃ ግን እንደ ከተማ አይደለም፣ እንደ አዲስ አበባ አይደለም። ያው እንትን ብዙ ከዛ በኋላ ስለ ላሊበላ ማንበብ ጀመርኩኝ። ኢቨን ላሊበላ የገባው ቀን ዘ ኔክስት ዴይ ነው ማስጎብኘት የጀመርኩት። ምንም አይዲያ አልነበረኝም። ስላነበብኩ ብቻ የሆኑ ጫማ የሚይዙ ልጆች አሉ፣ መውጫና መግቢያውን አሳየኝ፣ ዝም ብለህ ሂድ ፋይናል እኔ ማድረግልን አውቃለሁ ብዬ እሱ መውጫውን ያሳየኛል። እኔ ያነበብኩትን ነው። እነኛ ፈረንጆች በጣም ደስ አላቸው። እና ሴም ቲንግ ልክ እኛ ስራ አስኪያጅ መጥተው ሳስገባ እንደ ቴሲሲን እኮ እኔ በዚህ ቤተ ክርስቲያን ላይ ነው የጻፍኩ፣ ይህን ሁላ ከየት አምጥት ነው የምትነግረው ነው ያሉት። ያ የማንበብ ጉዳይ ነው ማለት ነው። ያ ነው ወደዚህ ሊለውጠኝ የቻለው። ያቺ የመጀመሪያ ያገኘኋት $100 ቲፕ ነች ማለት ነው። ከዛ በኋላ ዊከንድ ላይ ላርፉ ምን አረግ መሰለ፣ አርብ ዕለት ቅዳሜና እሁድ ቴክኒካል ሴክሽኑ አይሰራም። ልክ ቅዳሜ ዕለት ያልኩ ሰውዬ መኪና ላይ ይመድበኛል። ቅዳሜና እሁድ ትራንስፈር ሀውስ ስሰጥ ባይ ዘ ሚን ታይም ቱር እሸጣለሁ። ነገ እኮ እንደዚህ ብትሄዱ እዚህ ቦታ እንደዚህ ያለ እንደዚህ የተሰላቸው ይገዛሉ። ልክ ያን ቱር ሲገዙ እኔን ነው ሪኮሜንድ የሚያደርጉ። ከኤርፖርት ወደዚህ ያመጣኝ ልጅ ሹፌር እንደዚህ እንደዚህ ያለ ብሏለና መድቡልኝ ብሎ ራሴን ሪኮሜንድ ያደርገኛል። ከዛ ደብረ ቢላኖስ፣ አዳዲ ማርያም፣ ደብረ ዘይት ቅርብ ቅርብ ኤሪያ አላለም ኤክስከርሽን እዛ እየሄድን አሁን ለመድኩት በቃ። ከዛ በኋላ ማንበብ ጀመርኩኝ ሳነበው በጣም እና ይሄን ደግሞ በአንድ መንገድ ሳስበው ድሮ ልጅ ሆነን ደብረ ዘይት ነግሬሃለሁ፣ ዊከንድ ላይ ፈረንጆች እናገኛለን። ያ የምንጠይቃቸው ነገር ዴቨሎፕ አድርጎ አንድ መጣ። ሌላው ግራጁዌት ያደረኩት በቲቸርስ ቴክኒካል ኤዱኬሽን ነው። ስለዚህ ጋይድ ኢዝ ቲቸር ማለት ነው። አንድ ጋይድ አስተማሪ ማለት ነው። እና ያም ውስጥ የነበረ ማለት ነው። መጨረሻ ላይ ከግሪስ ማለት ነው ከሜካኒክነት ወደ ጋይድ አደረገኝ። ከዛ በኋላ ብዙ ሪኮሜንዴሽኖች አሉኝ። ብዙ ነገሮች ላይ ተሳትፌያለሁ። ለምሳሌ ከተሳተፍኳቸው ወርልድ ወንደርስ የሚል ፊልም ዶኩሜንተሪ ነው፣ እሱ ላይ ተሳትፌያለሁ። ዘ ሚስትሪ ኦፍ ዘ ናይል የሚል ላይ ተሳትፌያለሁ። ብዙ ፊልሞች ላይ ተሳትፌያለሁ። መጽሐፍም ኢንቻንቲንግ ኢትዮጵያ የሚል ላይ ተሳትፌያለሁ። ከደራሲው ጋር እየሄድኩ እያስረዳት ማለት እነዛ ነገሮች ሳያቸው ይዤ አልመጣሁም። ባሳይ ደስ ይለኝ ነበር። ሜይ ቢ አንድ ቀን ብቻ አሳያለሁ። እና እነዛ የህይወቴን ለውጥ አድርገውልኛል ብዬ ገምታለሁ። እና ቱሪዝም እውነቴን ነው የምልህ እኛ ሀገር በደንብ አልተሰራም። እንዳውም አሁን አሪፍ ነው። በእኛ ጊዜ ድንኳንን ይዘህ ነው የምትሄደው፣
ድንኳን ተከላው ራሱ ግዜ ይባላል ምግብን ይዘህ ነው የምትሄደው ኩኪ ኩከር ይዘህ ነው የምትሄደው ምግብ ከቃይ ስንታ በስላል ድንኳን እንትን ትላለህ እንደውም አንድ ቀልድ ልንገር የሆነ ግሩፖች ይጂሄርጂ ወይጦ ዲፕሬሽንም ይባላል ወደ ደቡብ ኦሞስ እንሄድ ማለት ነው እና እዛ ወይጦ ዲፕሬሽን ወደ እንትን ከመግባታችን ወደ ሀመር ከመግባታችን በፊት ዋን ኦቨርናይት እዛ ነበረንና ልክ ድንኳን ተክለን ለእንግዶቻችን ማለት ነው መጸዳጃ ቤት አሳይተናቸው እዛ እንደሚጸዳዱ ሁሉ አሳይተናቸው ማታ አራት ላይ ቁጭ ብለን እንደጋጣሚ ኩኩን እንዴት ነው አልደረሰም ብዬ ልጠይቅ ሲሄድ የሆነች ወፍ አሉኝ ያ ወፎች ናቸው ግሩፕ በግሩፕ ሆኖ ነውና እና እነዛን ወፎች ልክ አይቼ ለሰዎቹ ላሳያቸው ስል ተቃወሙ አይ አንኛ ወፍ ስማት ፋይን እና ገን እንዴት መሰለህ የዛች ሽንት ቤቱን አሳይተናቸዋልና በሌላው የእንግሊዘኛ ፖፖ ምን ነበረ እሱ ነው አሁን የጠፋኝ ስሙ የዛ የፖፖ ስም ነው እና አኖችን ላሳያቸው ስን እንዴ ሽንት ቤቱን አሳይተናል ለምን እንሄዳለን ምናምን የሆኑ ቻይኖች ይዤ አንድ ጊዜ ነው ጃፓኖች ዞሯል ማሙሽ ስል ማሙሽ ላለማለት ለካ በጃፓን እባብ ማለት ነው ግር ብለው ጥለውኝ ሄዱ እባብ ያልኳቸው መስሏቸው አሁን ቱር ሊደሩ መጣና እንዴ ምን ብላቸው እንትን ስለት አይ ልጁ እንትን ሲል ሲጠይቀኝ ዞር በል ማሙሽ ስለ ማሙሽ ማሙሽ እኮ ማለት በጃፓንኛ እባብ ማለት ነው እባብ ስላልካቸው ነው ሄዱት በቃ አጠገብ በሩ ሄዱት ሁሉ እንደገና ጠርተው አስተናገናቸው አንዱ እሱ ነው ሌላው በጣም ማረሳው ደግሞ ጉነት በዚህ በቱሪዝም ላይ ብዙ የሚያስደስቱ ነገሮች አሉ ጌቾ ይለዋል አሁን ሀመር ስትሄድ ጌቾ ማለት እኔ ጌቾ አይደለም ስሜ እኔ ጌታቸው ያለ ይመስለኝ ነው ልጁ ጌቾ ጌቾ እያለ እንትን ይለኛል ለካ በአማርኛ ጌቾ ማለት ሼባው ሽማግሌው ማለት ነው እና እንደዛ እንደዛ አይነት ገጠመኞች አሉ እና በቱሪዝም ላይ ብዙ ነገሮች አሉ ብዙ የሚያስደስቱ ነገሮች አሉ ብዙ በጣም የሚያሰቃየው ግን በተለይ ፓርክ ውስጥ ገብተህ ዝናብ አያዝህ ባሁን አስፋልቱ አሪፍ ነው ብትፈልግ ማጎ ብትፈልግ ሞርሲ ወሬቨር ብትበጥ በእኛን ጊዜ ጭቃ ነበር ትንሽ ዝናብ ከዘነበ ስትገፋ እንደውም ፒክቸር አለኝ እሱን እሰጥሃለሁ እዛ ላይ ዲስፕሌይ ታደርገዋለህ በቃ ስትገፋ ስትጨናነቅ ነው እንትን የምትውለው ማለት ነው ኢቨን ከዛ ጭቃ ለመውጣት ሚኒመም 4 ሰዓት 5 ሰዓት አንተ ወጥተህ ሌላውን ተተዋት ሄደም ስትወጥታለህ እና እንደዛ ነበር አሁን ግን አልጋ በአልጋ ነው ዌሬቨር ይጎ ሪዞርት አለ ሆቴል አለ መደምተኝተ ነው የሆኑ ቱሪዝም ተሻሽሏል የቢፊቱ ግን ናቹራል ነው በቃ የተፈጠረ ነው ድንኳንን ይዘህ ነው የምትሄደው በድንኳን ነው የምታድረው ኢቭን ድንኳኑን ለመትከልና ለመንቀል ጊዜ ይበላል ብዙ አታይም በዛን ጊዜ 20 ቀን የሚወስደው this days 10 ቀን እንኳን አይወስድም to the extreme touch ደርሰ ኦሞራቴ ደርሰ ለመምጣት በዛን ጊዜ ማክሲመም 30 28 15 ቀን ይወስዳል አሁን within a week time ደርሰ ትመጣለ ስፋልት ነው መንገዱ አዎ ቱሪስቶቹ ምን መሰለ መጨረሻ ላይ ፊድባክ ተወስዳለ እኛ አሁን እውነታይን ነው ምል ብዙ ቱሪስቶች ከተማ ውስጥ መዞር አይወድ ይሄ መብራት ናይት ክለብ ምናምን ፐርፐዝ ይልደዚህ የሚመጡ አሉ የማይፈልጉም አሉ ይሄ ኔቹራል እንትኑን ሳይው በጣም ደስ የሚላቸው አየሩ የወፉን አይነት ሳይው የእንስሳውን አይነት ሳይው በጣም የሚደሰታቸው በቃ ፈዘው የሚቀራሉ እና እነሱ ሀገር እነኛ ነገሮች የሉም ወይዘሩ እራሱ ወይዘሩ ይገርማል እና ያንን እያዩ በጣም ነው እንደው የመሄዱላ እንትን የሚጨምሩላሉ ቀናቸውን ከዛ ከደስታ አኳያ ማለት ነው ናቹራል የሆነ ነገር ስላዩ ማለት ነው እና ሀገራችን እውነቴን ነው የምልህ ብዙ የቱሪዝም ተሰጥኦ አላት አትራክሽኖች አሏት ግን በደንብ አልተያዙም ማለት ይችላለኝ ስፔሻሊ ዚስ ዴይስ ካለው ሁኔታ ይሆን አይ ዶንት ኖው ከላይ በምንትን ይሆን ጫካው እየተመነጨረ ነው እንስሳው እየተገደለ ነው ኢቨን አሁን ፕላስቲክ ወተር ይዘህ ሄደህ መጣል የለብህም ምክንያቱም ሌንስ ማለት ነው እሱ ጠጥተህ ጣልከው ማለት አንደኛ ገጠር ያለው ያነሳውና ይጠቀምበታል እሱም ፎሬቨር አይጠቀምበትም ሲቆሽበት ይጥለዋል ያ ማለት ሌንስ ነው ፀሐይ ይስባል
የሳቦ ጻይ ግራሱን ሳሩን ያደርቀዋል ወደ ድርቅ አገርን ይጋበስ ቆሻሻ ማለት አሁን እነዚህ ነገሮች ላይ ትኩረት መሰጣት አለበት አሁን አንዳንዱ ሙዝ ልጣጭ ምናምን ለጅንጆሮች ምናምን ይመገባል it's not fair ጆሮ የራሱን ተናል የራሱን ተመመገብ አለበት ይሄ አሁን ዛሬ ያበላውን እንት ወደ ሌላ እንት ይወስደዋል ገባ እና ይሄን በቱሪዝም ላይ እነዚህ ነገሮች በትኩረት መሰራት አለባቸው ላለ እና በሆኑ ጊዜ የቱሪዝም ስራ አክቹአሊ ትንሽ ተባንኗል ገንዘብ ላይ ነው ኮንሰንትሬት ያደረገው በእኛ ጊዜ ግን አልነበረም አንደኛ ደስ ጉዞ ራሱ ደስ ይላል ዌዘር ቼንጅ የአየር ለውጥ የአካባቢ ለውጥ ማታውን ነገር ማታቁን ነገር ስታይ ከሰርፕራይዝ ታናለ ደስታ ነው ያ አድሜን ይጨምራል እንደዛ ነው ዶናልድ ጆንሰን አክቹአሊ በድርጅቱ ነው የገዙት ናሽናል ትር ኦፕሬሽን እንደጋጣሚ እኔ እንደናይ ተመደብኩት እውነቴን ነው ምል በጣም ጥሩ ሰው ነበሩ ማለት ነው ተሳቸው ብቻ አብራቸው የነበሩ እንትኖች በቃ ኢቨን ሉሴ ተገኛችበት እንትን ባየር ነው ባየር መንገድ ባየር ነው ያየነው እንጂ ራይት ኦን ዘ ስቶፕ አለን ያው ቱር ስለሆነ ኤክስከርሽን ስለሆነ እና በጣም ነው የተደሰቱት ይገርማል እንደውም አብረው የነበሩ እንግዶች አብረን ለምንራት አንበለም እያሉ የጋበዙን ነበር እና እንድናወራላቸው ያዩት ነገር ሁሉ ሰርፕራይዝ የሚያረጋቸው ነበርና ዋናው እንትን የነገርኩ ነው ከኤርፖርት ወደ እንትን ስንሄድ ስለ ሉሲ ያውቃል ሰውየው ግን አይ ዶንት ኖ ያን ጥያቄ ለምን እንዳቀረበ እና ስለ ሉሲ ሚስተር ጋድ ባክን ስለ ሉሲ ትነግረናል አለ ሰውየው አጠገብ ያለው ሳቸው አጠገብ ያለው እኔ ስለ ሳቸው ስራ ማውራት የለብኝም አዚ ጋይድ እንዳሉ አውቃለሁኝ ግሩፑም የሳቸው ግሩፕ እንደሆነ አውቃለሁ ስለዚህ የሉሲ አባት እዚ ያሉ ሳቸው ናቸው ማውራት ያለባቸው እኔ አይደለም ስል ቱሪስት ያጨበጨበ ማለት እንደ ያን ጋይድ ቴክኒክ ነው ምክንያቱም ባለቤቱ እያለ አንተ የምትቀባጥርበት ምን ምክንያት የለም ባለቤቱም ደስ ላለው ይችላል ልትሳሳት ትችላለህ በደንብ ታውቀው እንኳን እሱ ባለቤቱ እንደሚያስበውና አንተ እንደምታስበው ያው ነው እና ያ ነው እሳቸው ጥሩ ነበሩ ግን በጣም አሁን ባለፈው መተው አለማግኘቴ በጣም ቅርብ ሆኛል ባገኛቸው ጥሩ ነበር ማለት ነው እና ብዙ ትምህርት ሰጥተውናል በጣም ጎበዝ ሰው ናቸው በጣም ደግሞ ያደነኳቸው እያንዳንዱ ኤክስፐርት ሉሲን በስታንዲንግ ፖዚሽን ለማቆም የተጠቀሙበት የሴራሚኮች ምናምኖች ምናምን ኦሪጂናሉ አለ ከዛ እንትኖች ያቆመ እኔ ሳይዞን እንትን የፈጠሩትን ሰዎች ይዘው መዘሯቸው ራሱ ትልቅ ኤክስፐርቶችን ይዘው መምጣታቸው ራሱ ትልቅ ነገር ነው አንደኛ እንግዲህ ኢትዮጵያ ያው ይሄ የሰው መነሻ ነች እና በበሉሲ ማለት ነው እና በጣም ማደንቃቸው ሰው ናቸው አዎ እኔ እንግዲህ ባለቤቴን ያገኘኋት የአክስቴ ልጅ ወንጂ አለች እና ዊከንድ ላይ አዲስ አበባ ሰውድሬ ትሪፕ አለ በዛ መኪና ሄዳለሁኝ ናዝሬት ጋር ወርድና ወንጂ እቴ ጋር ሄዳለሁኝ እዛ ሴት ነው ያገኘኋት አዎ እንግዲህ የትዳር ህይወቴ በጣም አሪፍ ነው እግዚአብሔር ነው እንግዲህ ፈቀደልኝ ማለት ይቻላል አዲስ አበባ አጥቼ አይደለም ትዳር ጓደኛ የትዳር ጓደኛ የነገኘሁት ወንጂ የሚባል ከተማ ነው ወንጂ ማለት ከናዝሬት ማክሲመም 15 ኪሎ ሜትር ነው እዛ ወንጂ ፋብሪካ ደግሞ የምትሰራ ዘመዴ ነበረች እሷ ልጠይቀ እጄ እንዳጋጣሚ ከተማ ስዞር ነው ልጅቷን ያገኘኋት ያው ነው ባለቤቴን ወይዘሪት ኑንሽ ሙዘይን ትባላለች ባለቤቴም አለችም እናቴ ነች ማለት ይችላል ከብዙ መጥፎ ባህሪዎቼ ሰው ያረጋችኝ ነች ድህነቴን ችላ ድሩዬነቴን ችላ ማለት ይችላል እኔን ብቻ አይደለም እናቴን በደም ተንከባክባ እና ሶስት ልጆች አብርክታልኛለች አሁን የልጅ ልጅ አያቻለሁ ጋንደኛ እና ባለቤቴን በጣም ነው የምወዳት ባለቤቴ ለኔ ህይወት መዳኒቴ ነች ማለት ነው እውነት ለመናገር ከተፈለገ እና ያገኘኋት ወንጂ ነው ወንጂ ደግሞ ታውቀዋለ የሱካር ፋብሪካ እንትን ነው አይደል እንዴ ስለዚህ ስኳሬን ከወንጂ ያገኘው ማለት ነው ተፈጥሮ ስኳሬን እና ከእሷ ጋር ነው የምኖረው ስቲል እናቴ ነች እውነቴን ነው ብዙ ሰው እንዴት እንደለወጠች እኔ እውነቴን ልንገርህ አዲስ አበባ ብቻ አይደለም ከደብረ ጀምሮ
በዚህ የጉርምስና ፍንዳታ ሚሉት ነው በአሁኑ ሰዓት እና አደገኛ ነበርኩኝ በቃ ገንዘብ መበተን ነው እንትባንም ለእናቴ ትንሽ ገንዘብ ወረውራለሁ እንትን ነውና ያን ሁሉ አንድ ላርጋ ወደ ሰውነት የመራችን ጉዳ ባለቤቴ ወይዘሮ ትንሽ ሙዘይ እንትባላለች እና በጣም እንትን ነው። ሌላ አንድ ልነግር የፈለግኩት ቅድም ገጠመኝ ነው። እኛ ሰዎች በካምፒንግ ይዘን ልናደርስንል የት ሄደው እንደሚጸዳዱ ቦታን ሁሉ አሳይተናቸው ክፍላቸውን እያንዳንዱ ድንኳናቸውን አሳይተናቸው ሚመሽና እራት ልንበላ ስንዘጋጅ እየተጫወትን ምናምን እስቲ እራት ደርሷል ብዬ ኩኩን ላናግረው ሲሄድ ያቺን ወፍ አያታለሁ። ያቺ ወፍ ምን እንደሆነ ታውቃለህ? ስሟ ናይት ጃር። እና መተመልሼ ወፏ በግሩፕ ናቸውና ፕሊስ ለሚ ሾው ዩ ናይት ጃር አለች እና እዚህ አንድ እንትን ላሳያቸው አልኳቸው። ዋር ሄይ ሎር ቶኪንግ ምን እምታወራ ምናምን ሽንት ቤቱን አሳይተህን አይደለም እንደ ምናምን አሉ። ሁሉም ጮሁ። ኧረ በጣም ትደሰታላችሁ ምናምን ብላቸው በቃ ዘወርስ ግድ የለም ናይስ በርድ። አሁን ለካ ናይጃር ማለት በእነሱ ፖፖ ነው። ገባ ፖፖ እንዴት ፖፖ ታሳየናል? ሽንት መጸዳጃ ቤት አሳይተህ ልክ ከዛ በኋላ ስጃያችን ወፍስ አሳያቸው ተወኝ። በጣም በጣም ደስ አላቸው። እና ይቺ ወፍ ናይጃር ትባላለች። አውቁ እነሱ ናይጀር የሚያውቁት ፖፖ ነው። ገብቷል? ምን ማለቱ ነው? መጸዳጃ ክፍል አሳይተውን የሻወር ክፍል የመጸዳጃ ክፍል አሳይተናል በድንኳን ነው። እንዴት ናይጀር ውሰዱ ይለናል ምናምን ብሎ በድርግድ በቃ ግግም ብየ መሄድ አለባቸው ምናምን ኦኬ ኦኬ ብለው ተነስተ ሲሄዱ የሮጠ ግማሹ ካሜራ ነው ያለ። እና ያ ነው ቅድም ነገርኩና አንዳንዴ በቃላትም ላትግባባ ትችላለህ ከቱሪስቱ ጋር ማለት ነው። ከተግባባ በኋላ ግን እንደዛ አይነት ነገር አለ ያላለ። ጂሚ ካርተር እኔ ላሊበላ ሆኜ ነው ላሊበላ ብራንች ማናጀር ሆኜ ላሊበላን ሊጎበኙ ይመጣሉ። እና ላሊበላን ከላሊበላ ልጆች ጋር ሆኜ ምክንያቱም ብዙ ቤተክርስቲያኖች አሉ፣ ሁለት ግሩፕ አለ ላሊበላ። እና ሁሉንም እንትን ማለት አይችልም። እዛ ያሉ ልጆችን ጓደኞቼ ናቸው። በእያንዳንዱ ቤተክርስቲያን አሳይን አረገን አስገበኝ ናቸው። በጣም ነው ደስ ያላቸው። እና ያው የተቀደም የነገርኩ ጥያቄ ነው ጥያቄያቸው የነበረው በዛን ዘመን እንደተሰራችሁ እንዴት አሁን ወደኋላ ቀራችሁ? መልሱን ሰጥቷቸው በጣም ነው ደስ ያላቸው። ይገርማል። አዎ ጂሚ ካርተር ይመጡና እንግዲህ መጀመሪያ ያስገበኛቸው ዘ ሪዲመር ኦፍ ዘ ወርልድ የሚባል ነው ቤተ መድኃኔዓለም ይባላል። ብዙ ቤተክርስቲያኖች በላሊበላ ውስጥ ቤተ ማርያም፣ ቤተ ሚካኤል፣ ቤተ ጊዮርጊስ ቤተ እንደዚህ የተባሉ ነው የሚጠሩት። እና ልክ ሳስገበኛቸው በጣም ሰርፕራይዝ ሆኖ ስለ ምክንያቱም ከአንድ ሮኬውን ከአንድ ፍልፍል ድንጋይ ነው የተሰራው። እና ይህን በዛን ዘመን የተሰራው በ12ኛ ክፍለ ዘመን ነው። እና በዛን ክፍለ ዘመን የሰራችው ሀኦነርዝ እንዴት አሁን በሲቪሊዜሽን ነው ወደኋላ ቀራቸው የሚል ከባድ ጥያቄ ነው። ለዚህ ምንም መልስ መስጠት አችልም። ወደ ቀልድ ነው የምትቀይረው አይደለም። አሜሪካን በዚህ ዓመተ ምህረት ስትገኝ እዚህ ይህን የሰሩ በሞላ ወደ አሜሪካን ሄዱ ስላቸው ቅፍ አድርገው ስኮላርሽፕ ሁላ ሰጥተው ነበር። ለመናገር ገርማቸው በጣም ያፈኒና ሀውክ እንዴት እንግሊዝኛ ልትናገር ቻልክ ምናምን አሉ። በጣም ሰርፕራይዝ ያደረጋቸው ደግሞ እንግሊዝኛ የተማርኩት አስተማሪዎች አሜሪካን ፒስኮሮች ነበሩ። እኔ አንተ ትደርስበት እንደሆን አላውቅም። ኤቭሪ ሳብጀክት በተለይ ዛ ልብነ ድንግል ስንማር ኤክሰፕት አማሪክ የሚያስተምሩን አሜሪካኖች ናቸው፣ ፒስኮሮች፣ የአሜሪካን ፒስኮሮች። ግን ሌላ ሚሽን አላቸው ከበስተጀርባቸው ሊያስተምሩን ይምጡ እንጂ እነኛ ደግሞ ሲያስተምሩን በቀልድ አይደለም። ይገርማል። ሽልማት እየሸለሙ መጽሐፍ ሸልመዋል። ትሬኪንግ ይዞ ይሄዳሉ፣ በእግር ጉዞ ጋራ ምናምን ትሄዳለ ዊከንድ ላይ እንደዛ እያደረጉ ሞቲቬት ያደረጉን ነበረ። እና ሳንወድ የግድ ቋንቋቸውን እናገራለን ማለት ነው። እና ያ ነው እና እሳቸው በጣም የተደነቁት አንደኛ ኤክስፕሬሽኔ ነው ያልደነቃቸው። ከዛ በኋላ ያው ስኮላርሽፑን ሰጡኝ፣ ግን ያልተጠቀምኩበትም። የምጠቀሙበት ጥሩ ነበር፣ ግን ደግሞ እዚህ ደግሞ ሌላ የምጠቅመው ስለነበረ መሄድ አልፈለግኩም። ምንም ችግርም አልነበረም። ያ ነው። ከላሊበላ ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ አሁን ያው እዛ ብራንች ማናጀር ሆኜ ቱር ጋይዲንግ ነው እንትመሰራ። ከዚህ በኋላ ወደ ጋይዲንግ ገባሁኝ ማለት ነው።
አሁን እንግዶች ይዤ ሰሜን ደቡብ ምስራቅ ምናምን እየጀመርኩ ማለት ነው። እና በዛን ጊዜ ብዙ እውነቴን ነው የምልህ፣ ግሩ አይደለም ብዙ ሪኮሜንዴሽኖችን አንድ ቀን አምጥቼ አሳያለሁ። ኢቨን ኢትዮጵያ አየር መንገድ ራሱ ሪኮሜንድ ያደረገኝ ራሱ ትልቅ እንትን ነው። እውነቴን ነው የምልህ፣ ከአንድ ድርጅት ስራ አስኪያጅ ናቸው ይመስለኛል ባህር ዳር መጥተው ሊጎበኙ ከሆኑ ነጮች ጋር ይዣቸው ያለው ወደ ብሉ ናይል ፎልስ ወደ አባይ ፏፏቴ ሲሄድ አላመኑም ለፈረንጆቹ ስገልጽላቸው ምናምን። እና ሲመለሱ ለድርጅቴና ለእኔ የጻፉት ሪኮሜንዴሽን አሜዚንግ፣ በጣም ይገርም ነው። ይዤው መምጣት ነበረብኝ፣ ይዤው አልመጣሁኝም። ሶሪ። እና እሱ ብታየው ወይም ደግሞ ልክልህና እንትን ትለዋል፣ ዲስፕሌይ ታደርገዋለህ ከእንትን ጋር ማለት ነው። እና ያ ነው። እና ከዛ ከላሊ ባህር ዳር ለስድስት ወር ኦልሞስት የሰራው ስድስት ወር ነው። ምክንያቱም ኢትዮ ኤርትራን ጦርነት ሲጀመር ቱሪስቱ የለም ሰሜን የሚሄድ። እኔ ወደ ቤት የመጣሁኝ እዚህ ግሩፕ ሴልስ የሚባል ውስጥ እንደ ጋይዶኝ ቁጭ አልኩኝ። ቱር ሲገዛ ሲሸጥ ጋይድ እያረኩኝ መስራት ጀመርኩኝ። እና እንደውም አይተዋል አንድ ፊልም ላይ እነዛ ምስክርነት የሰጡት ሰዎች ዲዝላል እነዛ አለ። እንግዲህ እነሱ ጥቂቶቹ ናቸው የቶማስ የጠየቃቸው ማለት ነው። እና ከዛ በኋላ እኔም በጣም ደስ አለኝ። ስለዚህ በቃ እንጀራ ይሄ ነው ብዬ በቱር ጋይድነቱ ላይ ቀጠልኩኝ። ከዛ በኋላ የግል ድርጅቶች የመንግስት ድርጅቶች ነበሩ በዛን ጊዜ በደርግ ጊዜ ወደ ግል ሲሸጡ የኔም የጡረታ ዘመኔ ስለደረሰ እምቢ ብዬ ወጥቼ በግሌ መስራት ጀመርኩ። አሰ ፍሪላንሰር ይባላል። እና የሚያውቁ ድርጅቶች ለምሳሌ እንደ ሬጅ አካል፣ ክብራን ቱርስ እና የተለያዩ ድርጅቶች እየጠሩ ያሰሩኛል። እና አሁንም እንደዛ ነው የምሰራው። ግን አሁን በአጋጣሚ የሆኑ ስራ የለም። ከኮቪድ በኋላ ሁሉ ነገር ቀዝቅዟል እንጂ ብዙ ድርጅቶች እየጠሩኝ ሪኮሜንድ ያደርጉኛል። ወይም ደግሞ ከዛ ቱሩን የሚገዙ ሰዎች ሪኮሜንድ ሲያደርጉኝ እኔን ይጠሩኛል። እና እንደዛ ነው የምሰራው። አዲስ አበባ በጣም እውነቴን ነው ብዙ እንትን አትራክሽን አላት። እንደውም ገና ያልታዩላሉ። የመጀመሪያው እንግዲህ የምታውቀው እንጦጦ ነው። ከዛ ፊት ግን ናሽናል ሙዚየም አለ፣ ብሔራዊ ሙዚየም። እሱ ውስጥ ያሉ ሁሉ ስለተለያየ ብሔር ብሔረሰብ እንትን አለ። ኤትኖግራፊ ሙዚየም የምትሄድ አዲስ 6 ኪሎ፣ እዛም ውስጥ የተለያዩ የብሔር ብሔረሰቦች ይዞታዎች አሉ። አለባበሳቸው፣ ኑሯቸው እንዴት እንደሚመስሉላ ጥሩ ጥሩ ኮሌክሽኖች አሉ። ስለዚህ አሁን አዲስ አበባ መጀመሪያ ሲቲ ቱር ስትሸጥ ከተማውን ከማሳየት በፊት የምትወስደው ስላሴ ቤተ ክርስቲያን ነው፣ ታሪካዊ ቤተ ክርስቲያን ስለሆነ ማለት ነው። እና ስላሴ ቤተ ክርስቲያን የተሰራው ስፔሻሊ መስታወቱ ሁለት ጥቅም አለው። አንደኛው በቀን ብርሃን ወደ ውስጥ ያስገባል፣ ማታ ብርሃን ወደ ውጭ ያወጣል። እና ስቴን ግላስ ፔንቲንግ ይባላል። ፔንት አፈወርቃነስ ናቸው የሰሩት። ያንን ፔንቲንግ አለው። ፔንቱ ቢቢሊካል እንትን መጽሐፍ ቅዱስ ላይ ያለ ታሪክ ነው። እና ደስ የሚል ነው። የንጉሱን ማስታወሻ ነው። ንጉሱ ናቸው ያሰሩት፣ አባባጃ ነው ማለት ነው። እና አንድ የሚጎበኘው እንትን እሱ ነው። ከዛ በኋላ ሙዚየሙ ነው፣ ሁለቱ ሙዚየም ማለት ነው። እነሱ ስለ ኢትዮጵያ ብዙ ነገር ይገልጻሉ። ከሉሲ ጀመረ እስከ ዘመኑ እንትን ድረስ ናሽናል ሙዚየም፣ ብሔራዊ ሙዚየም ብትሄድ ገላጭ ነገሮች አሉ። የብሔር ብሔረሰብ ብትል ከሉሲ ጀመረ በቃ የተለያዩ እንትኖች አሉ፣ ኮሌክሽኖች አሉ። ዲ አደር ቲንግ ኤትኖግራፊክ ሙዚየም ነው። እዛ ደግሞ ብትሄድ ብሔር ብሔረሰቦች ይዞታዎች አሉ። በአጠቃላይ ብዙ ታሪካዊ ነገሮች አሉ። እነዚህ አትራክሽን ናቸው። ሌላው እንጦጦ ነው። እንጦጦ ላይ ሆነ አዲስ አበባ እንደዚህ ዳት አለ። ግን እንጦጦ ለጊዜው እንትን ሆነ እንጂ አዲስ አበባ ሙሉ ለሙሉ ለማየት ብዙ የተለያዩ ተራሮች አሉ። እና የረር ብትሄድ አዲስ አበባ ነው ታገምታት፣ ዝቋላ ብትሄድ እንደዛ ማለት ነው። እና እነዛ ሁሉ አትራክሽኖች ናቸው። የቀን አሁን በቀን ለምሳሌ አንድ ቀን ሙሉ ዝም ብለህ አዲስ አበባ ከምትዞር የአየር ለውጥ አለ። የተለያየ ይዘት ባህል ያላቸውን ሰዎች ታውቃለህ። አዳዲ ማርያም እሷም ሮክ በንትን ነው የተሰራችው፣ ፍልፍል ነች ከመሬት። እዛ አንድ አትራክሽን ነው። ብዙ ጊዜ ወደ
ሰሜን ኢትዮጵያ እና ሳሙኤል አዳሪ የምትሄደው ደብረ ሊባኖስ የምትሄደው የጥንት ቤተ ክርስቲያኖች በጣም ታሪካዊ ቤተ ክርስቲያኖች ናቸው። መታየትም ያለባቸው ናቸው። ይዞታቸው እንዴት ተሰሩ የሚለው ነገር በጣም እንትን ነው፣ የሚገርም ስለሆነ እነዚህ የቱሪስት አትራክሽን ናቸው። በአንድ ቀን የሚታዩ ማለት ነው። እና ይህን ነው የሚመስለው። እና አዲስ አበባ አሉ ካላት እንግዲህ አንዱ ያው ነገርኩ ነው፣ ናሽናል ሙዚየም፣ ስላሴ ኤትኖግራፊክ ሙዚየም፣ እንጦጦ ቪው ፖይንት ነው። በአሁኑ ሰዓት እኔ ይቅርታ አድርግልኝና እንግዲህ ከኮቪድ በኋላ ቱሪስት አለ ብዬ መናገር አልችልም። አንደኛ አልገጠመኝም፣ በጣም ሬር ነው። ከአዲስ አበባም አልወጣሁኝ ሆነን ለመናገር ከተፈለገ። ስለዚህ የቱሪስት ፍሰቱ በእኔ አስተያየት፣ በግል አስተያየት እንደ ድሮ ስላልሄድኩ ቱሪስት የለም ባይ ነኝ እኔ። እና ብዙ ጓደኞቼንም ስጠይቃቸው በዚህ በቱሪዝም ላይ የሚሰሩ ቱሪዝም እንደሌለ ነው የሚነግሩኝ። እና ቱሪዝም ሜቢ ትራንዚቶች ሊኖሩ ይችላሉ። እግረ መንገዱን ወደ አንድ ሀገር ሲሄድ እዚህ አንድ ቀን የሚቆይ ከሆነ የት አባቴ ሊድ ብሎ ገዝቶ ግፋቤል ሙዚየሙን ነው የሚያው እንጂ ዲፒን እንደ ድሮ ዞሮ ምናምን የሚል ቱሪስት እኔ አልገጠመኝም። እና ብዙ ትራቭል ኤጀንቶች ሪያሊቲውን ለመናገር ነው ዶርማንት ስቴት ላይ ናቸው፣ ተኝተዋል ማለት። እኛም ብዙ ጋይዶች እንቅልፍ ላይ ነን። ነገር ግን አሁን እኔ በራሴ ኦብዘርቬሽን አዲስ አበባ በእርግጥ የተዋበች ነው። እንደዛ አይነቱ ውበት እነሱ ቀድመውናል። ነጮቹ ሀገር ብትሄድ ከዚህ የበለጠ ነው እንትን እውነት ለመናገር ከተፈለገ። ይሄ ደግሞ እዛ የለመድከውን ነገር እዚህ መጥተህ ማየቱ ዳዝን ጊቭ ሴንስ፣ ስሜት አይሰጥም። ለእኛ ግን ሊመስለን ይችል ይሆናል። እና በዚህ ላይ ታስቦትን መሰራቱም ቆንጆ ነው። የሚያመጣ ከሆነ ውጤቱን የምናውቀው አሁን ገና መጀመሩ ነው አይደለም። ወደፊት ይሄን እናያለው ብሎ ጥያቄ የሚጠይቅ ቱሪስት የውጭ ዜጋ ሲመጣ ነው። ግን እኔ አይመስለኝም ሳስበው። ብዙዎቹ የውጭ ቱሪስቶች ናቹራል የሆነ ነገር ነው ማየት የሚፈልጉት። ማድሜ ድማ እነሱ ሀገር እንደልባል አይደለም። ይሄ ነው ይመስለኝ። ይሄ ማይ ፐርሰናል ምትን ነው፣ የግል አስተያየቴ ነው። ኤኒቲዮ የግል ድርጅት ነው። የአንዳንድ ኢንፎርሜሽን ስጠይቅ ቱር የላቸውም፣ መኪና ክራይ ላይ ነው ያለው። ምክንያቱም ኤክስፐርቱ ጎበዞቹ ቱር ኦፕሬተሮቹ መሙላ ለቀዋል፣ ተሰደዋል። ናሽናል ቱር ኦፕሬሽን አለ ስሙ፣ ግን ሞስትሊ የሚሰራው ባለኝ ኢንፎርሜሽን መኪና ኪራይ ላይ ነው እንጂ ቱሪስት ይህን አልም ያላቸው አይመስለኝም። በፊት ግን እንዳውም ከግል ትራቭል ኤጀንሲዎች ከመከፈታቸው በፊት እኮ ማጆሪቲው ቱሪስት የሚመጣው ናሽናል ቱር ኦፕሬሽን ነበር፣ ብሔራዊ አስጎብኝ ድርጅት ኖት። የውጭ ዜጋ አይቀርና የሀገር ውስጥም ቱሪዝም ነበረ። ላንጋኖ ነበረ፣ ሶደሬ ነበረ፣ ሀዋሳ ነበረ። በመስሪያ ቤት የምንሄደው መመሰለ ሴልስ እንትኖች አሉ፣ የውጭ ኦርጋናይዝ ያደረጉና የሌላ ድርጅት ማለት ነው። አንድ ፋብሪካ ድርጅት ለምሳሌ የወንጂ ስኳር ወይም የመተሐራ ስኳር ፋብሪካ ካለ ሄደው ያደራጁታል። በወር የሆነ ገንዘብ ያዋጣሉ። ያ ሲጠራቀም በአመት አንድ ጊዜ አገራቸውን ያውቃሉ ማለት ነው። እኛም ሜምበሮቹ ራሳችን የሆነ ገንዘብ ኮንትሪቢዩት እናደርጋለን። ዛት ማለት ትንሽ ነው፣ ግን እንሄድ ነበረ። ሰሜን ኢትዮጵያን አይተናል፣ ምስራቅ ኢትዮጵያን አይተናል፣ በእኛ ጊዜ ማለት ነው። ግን ከደሞዛችን ሴቭ እናደርጋለን። እኛ ሴቭ ያደረገናል፣ ድርጅቱ ይጨምርልናል። በእውነት ከዛ እየዞር እናያለን ሀገራችን። ምክንያቱም ቱሪዝም ላይ የሰራህ የቱሪስት አትራክሽኖቹን ውስጥ እንዲገቡ እንደ ሰራተኛ ማወቅ አለብህ። ያ ደግሞ ሰራተኛውን ሞቲቬት ያደርጋል። እንደዛ አይነት ስራ ነበር የሚሰራው። ጋሽ ሀብተ ስላሴ እውነትም በቱሪዝም ላይ ትልቅ ስራ የሰሩ ናቸው እና እሳቸውን ያገኘኋቸው ኤርፖርት ነው እንግዶች ይዘው ሲመጡ። እኔ ደግሞ እንግዳ ጠብቅ ነበርና የሚወጣና ያው ትልቅ ሰው ስለሆኑ ሰላም ማለት አለብህ እና ሀሎ ደ ፋዘር ኦፍ ቱሪዝም አልኳቸው። ኖ አም ኖት ደ ፋዘር ኦፍ ቱሪዝም ሲሉ ክው አልኩኝ። አም ደ ግራንድ ፋዘር ኦፍ ቱሪዝም ዩ አር ደ ፋዘር ኦፍ ቱሪዝም አሉኝ። ደስ ነው ያለኝ። እና እንዲህ ሞቲቬት የሚያደርጉ ሰው ነበሩ ማለት እና በጣም ጥሩ ሰው ነበሩ። እውነት ለመናገር በስራቸው ቆፍጣና ናቸው፣ ግን እውቀታቸውን ፕሮሞት እንትን ለማለት በጣም በጣም እና ያው ነፍሳቸውን ይማር ለምንም አንልም። ሰርቲ መንዘፍ ሳንሻይን እኔ በጣም ነው ማደንቀው። እንደውም አሪፍ እንትን ነው። ብዙም ስራ የሰራሁት በሰርቲ መንዘፍ ሳንሻይን ነው።
ነውም ደግሞ እነሱ 12 ወር ነው ያላቸው አይደለም እንዴ? እኛ ተርፎን ቀንጻፈን ጳጉሜ 13ኛችን ነች። ጳጉሜ ደግሞ በጣም ደስ የምትል ወር ነች አይደለም እንዴ? እና ያንን አምናለሁ። 30 months of sunshine ማለት is not simple ቀላል ነገር አይመስል። እኛ ሀገር ክረምት ቢሆንም ዝናብ አለ። ዝናብ ቢኖርም ፀሐይ አለች። ለምሳሌ ደጋ ላይ ቢዘንብ ቆላ ላይ ፀሐይ ነው። ስምጥ ሸለቆ ፀሐይ ነው። ስምጥ ሸለቆ ጧት ዘሞ እንደሆነ ከሰዓት በኋላ ፀሐይ ነው። ይሄ ስለዚህ 30 months of sunshine የሚለው እኔ በጣም ደግፈውና ጥሩ ምንትን ነበር መስብ ነበር ለቱሪዝም እና ያሁንም ቢሆን ጥሩ ነው። ያው ኢትዮጵያ ኦሪጂን ልክ ነው የሰው መነሻ ነች። ይሄም ጥሩ ነው ግን ያኛው ለምን እንደሆነ አላውቅም። ወይ ለሰው ቅድሚያ ለመስጠት ወይ የሰው መብት ለመጠበቅ ይሆናል ያኛው እንትን ያለው እንጂ ያኛው ማሪፍ ነበር ለማለት ያህል ነው። እኔም የሰራሁት በዛኛው ነው። በአብዛኛው 30 months of sunshine በሚሉ ጊዜ ነው የሰራሁት። ነውም ደግሞ ጥያቄውም ያ ነው እንዴት አሁን 30 months of sunshine ታላቻት ኢትዮጵያ ነው የሚሉ ነጮች ነበሩ። እናንተ ኤቭሪ ማንዝ 31 30 ያላችሁ ነው የኛ ኤቭሪ ማንዝ አስጋት ኢኳልስ 30 ቀን አለው ዘ ሪሜይኒንግ 6 ወይም በአንድ በ7 6 ወይም 5 ቀን እንደ አንድ ወር ነው የምንቆጥራት። ያ ደግሞ የአዲስ ዘመን መሸጋገሪያችን ነው ስትላቸው በጣም ነው ሰርፕራይዝ የሚያደርጉት። ብዙ ነገር አሁን እኔ እንግዲህ ቅርታር ይልኝ 77 አመቴ ነው። It's not simple. 77 አመት ከአራት ወሬ ነው። Nobody believe አምን ለምን እንደሆነ ታውቃለ? ስቲል ፍንዳታ ነው መስለው። ምክንያቱም ሃፒ ደስተኛ ነኝ ብዙ ነገሮች አይቻለሁ። እውነት ለመናገር እና የኔ ጊዜ እኔ የወርቃማው ዘመን ነው ማለት። ለምን እንደወርቃማው አንተ ስለአንተ ስለራስህ አትስም በኔ ጊዜ ወይኔ ጓደኛዬን አግኝቼው ነገር እንዲያርገኝ ነው የምትለው። እኔ ልክፈል ነው ልክፈል ነው አንድ ነገር እንኳን ስትገዛ በዛን ጊዜ አሁን ቆጥሮ ገፍትሪ እንጂ የሚልሽ አይደለም አይደለም። ይሄ ጄኔሬሽን ይቅርታ እናንተ እንደዚህም ጄኔሬሽን ገፍትረው እንጂ ይላል። እኛ መገፍተር ድሮ ሰው ነው የምንገፈትረው። አሁን ግን ይሄ ነው ላለው እንግዲህ አጭር መሳሪያ ልንገር በእኔ እድሜ ታላቅ ሲመጣ ሽቆጥቁጠ ተነስተ ነው አይደለም። አሁን ጸጉሩን ይፈጥራል ወይም ጌሙን ይጫወታል ኢቨን ትራንስፖርት ላይ። ያው በጣም ኦብዘርቭ ያደረኩት ነገር which is nonsense መሆን የለበትም። you have to respect elderን ማክበር አለብህ። ታላቅን አከበርክ ማለት እግዚአብሔርን አከበርክ ማለት ነው። እግዚአብሔርን ስታከብር ደግሞ እሱ ያከብራል። ይሄን ያልተገነዘ ይሄ ደግሞ የኛ እንትን አይደለም ከበስተጀርባ ያለው ግፊት ነው ገባ የነጮቹ ግፊት ነው እንጂ እኛ ከወርቅ የሆነ ባህል አለ ነው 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 አንተ አንደ ነጭ ሀገር ሄደህ እኮ ለራስ ጉዳይ ሄደህ አድቫይስ ስትጠይቀው ልትነግረው እንዲያርግ ምናምን ስትለው እየበላ ብታገኝ ምን ልታረግ መጣ ነው የሚለው። እኔ ግን አታውቀኝም እየበላ ባጠገብ ስልፍ ጋሼ አባባ አንብላ ነው የምትለኝ። ይህን የመሰለ ካልቸር አለን። ይህንን ነው ማዳበር ያለብን። እየበላ አንብላ ነው እየበላ ግን ምን ልታረግ መጣ የምትበላበት መስለው ያለ አቋም ያለው ነጩ። ስለዚህ የራሳችንን በተቻለ መጠን እናዳብር እንነጋገር። እውነቴን ነው ከልኩ አልፍ አሁን የምለው በስፔሻሊ በትምህርት ቤት አካባቢ እኛ በእኛ ጊዜ ግብረ ገብነት ትምህርት ነበር። አሁን የለም ሲቪክስ ነው መሰለኛ ነው የተተካው። ስለዚህ ግብረ ገብነት ተመልሶ ቄሶች እየመጡ ባህላችንን ቢያስተምሩ አንድ እንደ አንድ ሳብጀክት ማለት ነው። እንዳውም ግብረ ገብነት ኮምፕልሰሪ መሆን አለበት። ምክንያቱም የዓለሙ በችግር አኳያ ነው ጦጣ ሆኖ ሌላውን የሚበላና የሚያባላው። እኛ እኮ ብዙ ነገር አለን እውነቴን ነው ግን አልተጠቀምንበትም። እኔ እንዳውም አንድ ቀልድ ልንገርህ። እግዚአብሔር የሆነ ድንኳን እስኩጭ አለ እንዳ አንድ አረብ አንድ ፈረንጅ አንድ አበሻ ሲጨቃጨቁ አየና ፈረንጁን ጠራውና ምን ላደርግልህ ሲለው እኔ አምላኬ እውቀት ከሰጠኝ ምንም አልፈልግም አለ። ሰጥቻለሁ ብሎ በጓሮ በድንኳኑ አባረረው። እውቀት ለሁለት ነገር ትጠቀምበታለህ፣ አንድ ለበጎ አንድ ለመጥፎ። አረቡ መጣና ምን ላደርግልህ አለ። እኔ ብር ከሰጠኝ ምንም አልፈልግም፣ ሰጥቻለሁ ብሎ በጓሮ አባረረው። እኔ እናንተ አበሻ መጣና ምን ላድርግ ሊለዋል፣ እነኛ ሁለት ሰዎች የት ሄዱ? ሂድና ፈልጋቸው አለ። እየተፈላለግ ምጭልናል። አንተን ነገር ስትሰራ ከየት አባ ትሰራ ብላ ምንድነ ዚች ላይ ዚች እንጨምር ብለን አንነጋገርም። እንነጋገር፣ ችግራችንም በጋራ እንፍታ። ይሄ ነው ሀሳቤ።
ዘማ